በመንግስትና በግል አጋርነት ወይም ፓብሊክ ፕራይቬት ፓርትነርሺፕ የቤት ልማትን ማካሄድ፣ ሶስተኛ በሽርክና የመኖሪያ ቤት ማልማት፣ አራተኛ በሪል ስቴት ማልማት፣ አምስተኛ በግለሰቦች መካከል በሚፈጠር የአልሚነት እና የልማት ባለቤት የመሆን አማራጮችን በመከተል የቤት ልማቱን ማፋጠን፣ የተለያዩ ዘመናዊ ቴክኖሎጂዎችን መጠቀም፣ የፋይናንስ አቅርቦቱም በተመሳሳይ ሁኔታ ችግሩ እየተፈታ እንዲሄድ እየሰጠን ያለነው መፍትሄ መጠቀስ ይችላል። የከተማ አስተዳደሩ ከቤት ልማት በተጓዳኝ አንዱና ዋነኛ ዓላማ አድርጎ የተነሳው በቤት ልማት ፕሮግራሙ በአንድ ጠጠር ሁለት ወፍ እንዲሉ የስራ እድል መፍጠርና በዛሬው ዕለት የሚተላለፉት ቤቶች ካርሎ እና ከኢፍታዊ ነፃ ለማድረግ ከብልሹ አሰራር የጸዳ እንዲሆኑ የቤት ዕጣ ማውጫ ሲስተም በአዲስ መልክ በአዲስ አበባ የቴክኒክና ሙያ ስልጠና ቴክኖሎጂ ቢሮ እንዲበለጽግ ተደርጓል። ይህንንም ከትናንት በስቲያ የቆጠቡ ቤት በመጠባበቅ ላይ የሚገኙ ሌሎች ባለድርሻ አካላት በታዛቢነት እንዲገኙ ጥሪ በማድረግ ስለ አዲሱ ሲስተም ግንዛቤ እንዲኖራቸውና ከበፊቱ ዕጣ ማውጫ ሲስተም የሚለይበትን ሁኔታ ሙከራ ካሳየን በኋላ እዚህ ዛሬ በብዙ ባለሙያዎች ተረጋግጦ ለዕጣ ማውጫ ስነ ስርዓት እንዲበቃ ተደርጎ እንዲቀርብ ተደርጓል። ይህ ሁሉ ጥረታችን ዕጣው በይፋ እንዲወጣ ለማድረግ መዘጋጀታችንን ምን ያህል ከአድሎ እንዲነጻ ለማድረግ ጥረት እንዳደረግንም ማሳያችን ነው። ከዚህ ሁሉ አልፎ ከዚህ ዕጣ ስነ ስርዓት በኋላ ከዚህ ሁሉ አልፎ ምንም አይነት ስህተት ተሰርቷል ተብሎ የሚመጣ ጥቆማም ካለ ጥርጣሬም ካለ ከዚህ ዕጣ አወጣት ስነ ስርዓት በኋላ ኦዲት የሚደረግ ሲስተም ስለሆነ የሰራ ነው ወይም ያበለጸግ ነው በገለልተኛ አካላት ኦዲት አስደርገን ይፋ የምናደርግ መሆኑን ላረጋግጥላችሁ እወዳለሁኝ። በዚህ አጋጣሚ የቤቶቹ ግንባታ ሂደት የነበረበትን ውስብስብ ችግርና የባለፈው ስርዓት ብልሹ የመረጃ አያያዝና አሰራር የሚያስከትለውን ችግር በአንድ በኩል፣ በሌላ በኩል ደግሞ የጋራ መኖሪያ ቤቶች የፖለቲካ አጀንዳ በመሆናቸው ይህንን በመቋቋም በጽናት ለዛሬ ውጤት እንዲበቁ የሰራችሁ፣ ያገዛችሁ፣ የታገሳችሁ ባለድለኞችንም ጭምር ከልቤ ማመስገን እወዳለሁ። በመጨረሻም የህብረተሰባችንን የኑሮ ሁኔታ ባገናዘበ መልኩ የከተማ አስተዳደሩ አብዛኛውን ጫና ራሱ በመሸከም ከፍተኛ ድጎማ በማድረግ በ20/80 ፕሮግራም በካሬ 7997 17 ሳንቲም፣ ለ40/60 ፕሮግራም በካሬ 11162.9 ተግባራዊ እንዲደረግ ይሆናል። በድጋሚ ለዛሬ ባለድለኞች እንኳን ደስ ያላችሁ እንኳን አደረሳችሁ እያልኩ ፕሮግራሙ የሚቀጥል ይሆናል። እጅግ አድርጌ አመሰግናለሁ። ለምሳሌ ለአካል ጉዳተኞች 5% ብሎ ነው። ነገር ግን አንደኛ ፎቅ ነው፣ ሁለተኛ ፎቅ ነው ለየ ጉዳታቸው መጠን ማስተናገድ የማይችል ሲስተም ነበረ። ሶ በዚህ ሲስተም ችግራችንን አይተን ይህን ፈተናል ማለት ነው። ሌላው የቤቶች መረጃ ድግግሞሽንም ያስወግዳል። ለምሳሌ ከዚህ በፊት በአንድ ቤት ድግግሞሽ ነገር ካለ ይህንንም በትክክል የሚያስወግድ ሲስተም ነው ማለት ነው። የተጠቃሚዎች መረጃ ድግግሞሽም በተለይ በስም ብቻ ሳይሆን በባንክ አካውንት ጭምር ይህንንም ያረጋግጣል ማለት ነው። ሌሎች በደንቦቹ ላይ የተወሰኑ ውሳኔዎችንም ተፈጻሚ ያደርጋል። ቅድሚያ ለተጨማሪ እድል ሲሰጣቸው የተዘጋጁ ቤቶች ብዛት እንኳን ለምሳሌ አሁን አንዳንድ ጊዜ ለሴቶች ብለን ሴቶች ያነሱ ሰዎች ደርሷቸው ቢሆን ቤቱ ወደ ሌላው ይተላለፋል ማለት ነው። ምሳሌ ላቀርብላት 5% ብለን አራት ሰው ጋር አንድ ቤት ውስጥ ብሎ አይባክም። ቀጥታ ወይ ወደ ብዙሀኑ ይገባል ወይ ደግሞ ወደ ሴቶች ወይ ወደ መንግስት ሰራተኛ ይገባል። የሚባክን ቤት የለም ማለት ነው። ይሄም አንዱ የተለየ መገለጫ ነው ማለት ነው። ሌላው ትርፍ ቤት መጠን ቢኖር እንኳን ብቁ ላልሆኑ ሰዎች ተጠቃሚ እንዳይሰጥ ያደርጋል። ምክንያቱም ከባንክ የሚመጣልህ መሰረት እሱንም ማድረግ የሚችል ሲስተም ነው። እንግዲህ የተመዝጋቢ መረጃ አጣርቶ ወደ ዳታ ቤት የሚያስገባል። በተለይ የምዝገባን መረጃ ሚስጥራዊነት ያደርጋል። አንዱ በተለይ ይሄኛው ሲስተም ልዩ የሚያደርገው ነገር ሚስጥራዊነቱን በደንብ እየጠበቀ ነው። ምናልባት እዚህ ላይ ማረጋገጥ የምፈልገው ማንኛውም ሰው በተለይ አሁን እዚህ ክብት ከንቲባ ባለችበት ቢሮ ነው የሚቀመጠው። ይህን ችግር ካለ ከኋላ ሂዶ ሀርዱ ኮሩን ማየት ምን አይነት ኮር እንደተደረገ ማንም እንደተደረገ አልተደረገም የሚለውን ክፍትና ከዚህ በፊትም ይሄ አንዱ ግልጸኝነትን ማስፈን የፈለግንበት ሂደት ነው ማለት ነው። ሌላው የምዝገባን ድግግሞሽን ይለያል። በአመዘጋገብ ወቅት የነበሩ ስህተቶችንም
በደንብ አድርጎ ይለያል። ይሄ አንዱ ነው። ሌላው የበር የቤቶች መረጃ ያጠራል፣ ድግግሞሽም ይለያል። እጣው ሲወጣ በቀጥታ የአሸናፊዎቹን ሙሉ መረጃና የቤት መረጃ ያሳያል። በቀጥታ ነው። ምናልባት ከዚህ በፊት የነበሩ ሲስተሞች ከኋላ ነው የሚሰሩ ከታቤት ላይ ጨርሻለሁ የሚለውን ሆኖ እንጂ እኛ ግን እዚህ ምናልባት በስሎ ሞሽን ብናይ በኋላ ታይቷላችሁ። የስሎ ሞሽን በካየናቸው ቀስ ብለን ካየናቸው አጠቃላይ ቤቶቹ መታየት የሚችሉ ስለሆነ ይህም አንዱ ልዩ ነገር ነው ማለት ነው። እጣው አወጣጥ ሲጠናቀቅ የአሸናፊ የቤቶች መረጃ አለው። መረጃውን ያለ ሰው ንኪኪ በቀጥታ ያሳያል፣ ለህትመትም ያዘጋጃል። ሶ ዳስ ዋይ እዚህ የመጣችሁ ክቡራን እንግዶቻችን፣ ታዛቢዎቻችን ይህንንም ማድረግ እንድትችሉ የሚያደርግ ነው ማለት ነው። ሶ እጣ ወጣላቸው እድለኞች መሆናቸውን አለመሆናቸውንም ኦንላይን ማረጋገጥ ይቻላል። ሶ ይሄ አንዱ ትልቁ መገለጫ ነው ማለት ነው። ሌላው የ20/80 እና የ40/80 ቤቶች እጣ ማውጣት ሲስተም አላማው የእጣ አወጣጥ ስርዓት የሰዎች ንኪኪ በሌለበት ፍትሃዊ ግልጽነት፣ ፍትሃዊ ተአማኒነት፣ እኩል ተጠቃሚነት ማበረከት በተጠበቀ ሁኔታ ማውጣት ነው። ሶ ይሄ በተለይ ሲስተሙ የሚያከናውናቸው አጠቃላይ ሁኔታዎች፣ ተግባራት እነዚህን ይመስላሉ። እንግዲህ በተለይ በዲያግራሙ ማሳየት የፈለጉት ለምሳሌ የ40/60 ከባንክ የምዝገባ ዳታ ቤዙን ይወስዳል። እንደምታዩት የ20/80 ደግሞ ምዝገባውን ከቤቶች ኮርፖሬሽን ይወስዳል። ከዛ የባንክ መረጃና አካውንት ሁኔታ እናረጋግጥ ያረጋግጣል። ከዛ በኋላ ከተረጋገጠ በኋላ መረጃ ማጣራ ሲስተም ወደ ማዕከላዊ መረጃ ይመጣል። ከዛ በኋላ ማዕከላዊ መረጃ ቅድም አስቀመጥናቸው ግሩፕስ ይታያል፣ ይመዘናል፣ ሲስተም ውስጥ ይገባል። ወሰን ያለበት እናያለን። ከዛ ቅድም እንደገለጽኩላቸው ሴቶች፣ አካል ጉዳተኞች እንዲሁም የመንግስት ሰራተኞች ነዋሪዎች በሚገባቸው መጠን መሰረት በኩታቸው መሰረት የአሸናፊ መረጃ እንደምታዩት በጋዜጣም በዌብሳይትም የሚወጣበት ሂደቶች ይከናወናሉ። ይሄ አጭር እናንተን ሊገልጽ የሚችል ነው። ምናልባት በኋላ ታዩታላችሁ በአካል ይህን ይመስላል። እነዚህ ሮሎቹንም ታያቸዋላችሁ ማየት ይቻላል። ሶ ሲወጣ አሁን ከዚህ በፊት ይሄንን ለሙከራ ያስቀመጠ ምናልባት ያያችሁት ሼድ የተደረገው ነገር በስሎ ሞሽን ማየት ከቻለ ምንም አይነት ከዚህ ፊት ማለት ፊል እንዳልተደረገ የሚያሳይ ስለሆነ ይህም ትልቅ ምርታ ነው ማለት ይቻላል። እንግዲህ ማጠቃለያው የከተማችን አስተዳደር በተለይ በቀጣይ የቤቶች ልማት ፕሮግራም የቤት ውስጥ አሰራር እኛም እንደ ቢሮ ለአዲስ አበባ ቴክኒክ ሙያ ስልጠናና ቴክኖሎጂ ልማት ቢሮ የቅድመ ግንባታ የቤቶች ግንባታ የማስተላለፍ የማስተዳደር ጥገና ስራ ሂደት ከመነሻ እስከ መድረሻው ድረስ በቴክኖሎጂ በመደገፍ የቤቶችን ግንባታ ፕሮግራም ውጤታማ እንዲሆን በተለይ በኢንፎርሜሽን ቴክኖሎጂ ስራ በመዘርጋት ይህንን ስራ የበለጠ ምርታ እንዲኖረው፣ ታማኝነት እንዲኖረው፣ ግልጸኝነት እንዲኖረው እንሰራለን። ይህ የቤት ግንባታ በተለይ ስራ በፍጥነት ለማከናወን ለተጠቃሚ ለማድረስ በከፍተኛ ሁኔታ እናግዛለን ማለት ነው። እንግዲህ አመሰግናለሁ። ምናልባት በመጨረሻ ማሳሰብ ፈልገው አሁንም ግልጸኝነታችንን ለመግለጽ እነዚህ ብላቴና የሰሩት በተለይ ሶስት አሉ። እነሱን በጣም ማመስገን ፈልጋለሁ። መብራቱ ይባላል፣ ቶታው እና ባይ በጣም እጅግ አድርጌ አመሰግናለሁ። ብላቴና ናቸው። እነሱ ባካቸው ጋር አቅርቡ። አመሰግናለሁ። የአዲስ አበባ ከተማ አስተዳደር ቴክኒክና ሙያ ስልጠናና ቴክኖሎጂ ልማት ቢሮ ኃላፊ ናቸው ዶክተር ሙሉቀን ሀብቱ። በጣም እናመሰግናለን። እንግዲህ ሲስተሙ የእጣ ማውጫ ሲስተሙ ከዚህ በፊት የነበሩበትን ክፍተቶች እና ጉድለቶች ማሟላት የሚችልበት ለአቅም ለመፍጠር ስራዎች የተሰሩ ለተከታታይ ጊዜ በአምስት ዙር አለባቸው የሚባሉት ክፍተቶች በማየት በመገባባሪዎች ተሳትፎ የተሻለ ስራ መስራት እንዲቻል ከማን ምንድን ነው ሲስተሙን ትክክለኛ ሁኔታ ነፃ ለማድረግ በሚል የተሰራውን ስራ ቀደም ሲል የገለጿቸው ህብረቱ ቅድም አልገለጹት ነበር። እሱን ጨምሮ እነዚህ ባለሙያዎች ከልብ ዝምታስ ደግሞ በዛሬው እጣ አወጣጥ ላይ ብቁ ሆነው የሚወዳደሩት የ20/80 ተመዝጋቢዎች እስከ የካቲት 21/2014 በስልሳ ወር 20 በመቶ የቁጠባ መጠን ያላቸው የ20/80 ተወዳዳሪዎች ይሆናሉ። በተጨማሪም የ40/60 እስከ የካቲት 21/2014 40 በመቶ እና ከዚያ በላይ የቆጠቡ ተወዳዳሪዎች በእጣ ውስጥ ተካተዋል። በእጣ አወጣጡ ስነስርዓቱ ላይ ለሴቶች 30 በመቶ ቅድሚያ፣ ለመንግስት ሰራተኞች 20 በመቶ ቅድሚያ፣ ለአካል ጉዳተኞች 5 በመቶ ቅድሚያ ተጠቃሚ ይሆናሉ። የአካል ጉዳተኞችን 5 በመቶ ቅድሚያ ተጠቃሚነት ስናነሳ ከዚህ ቀደም ቅድሚያ መጠቀማቸው ብቻ ሳይሆን የሚደርሳቸው የትኛው ፍሎር ላይ እንደሆነ በግልጽ በሲስተሙ ላይ ስለማያመለክት ሶስተኛም አራተኛም አምስተኛም ከዛም በላይ በተገነቡት የጋራ ህንፃ መኖሪያ ቤቶች ላይ 7
8ም 10ም 17ም ወለል ድረስ ለታውን እንዲያገኙ ይደረግ ነበር። ከዛ በኋላ የቅሬታ ምክንያት ሆኖ በየተቋማቱ እኛ አካል ጉዳተኞች ነን ይሄንን ያህል ወለል መውጣት አንችልም የሚል ይሄንን ለማስተናገድ የተለያዩ አካሄዶችና መንገዶችን መከተል እንደገና የቅሬታ ምንጭ ሆኖ ጭምር እንደነበር እናስታውሳለን። አሁን ተሻሽሏል ማለት ሲስተም ላይ 5% አካል ጉዳተኞች ተጠቃሚ መሆናቸው ብቻ አይደለም፣ አካል ጉዳተኞች ታችኛው ወለል ላይ ተጠቃሚ እንዲሆን ነው ሲስተሙ ያመቻቸውና በዚህ አጋጣሚ ባለሙያዎቹን ከልብ ማመስገን ነው የምወደው። ከደብስ ስለ እንደተገለጸው ዋጋ በካሬ ሜትር ለ20/80 7997 ከ17 ሳንቲም ለ40/60 11162.97 የካሬ ሜትር ዋጋ ይሆናል። ዞሮ ዞሮ የተቀናጀ ቤት ልማት ፕሮግራም ከመኖሪያ ቤት ባሻገር የተለያዩ መልካም አጋጣሚዎችን የሚፈጥር የከተማችንን መልካም አብነትና ተምሳሌትነት የሚያረጋግጥ ነው። በድጋሚ ሁላችሁንም እንኳን ደስ ያላችሁ እያልኩኝ በቀጣይነት 5 ታዛቢዎችን እንመርጣለን። 5 ታዛቢዎችን የምንመርጠው እዚህ ካሉ ተሳታፊዎች መካከል አስመራጭ ሰው ምርጥና የመመረጣቸው አስመራጭ የዛሬው ፕሮግራም ተሳታፊ 5ቱን ሰዎች ከሴቶችም ከወጣቶችም አድርገው እንዲመርጡልን ጋብዛለሁ። ስለዚህ በፈቃደኝነት እኔ ራሴ መድረኩ ላይ ወጥቼ እነዚህን 5 ታዛቢዎች ለማስመረጥ ፈቃደኛ ነኝ የሚል ሰው እጁን እንዲያወጣ ይከበባል። አክብሮት ይጠይቃል። አስመራጮቹን ማነው? ታዛቢዎቹን አስመራጭ ከእናንተው መካከል አንድ ሰው እጃችሁን ስታወጡ ወዳንዱ ወረቀት ላይ ማህተም ስለምናደር ማህተም የሚያደርጉ 3 ባለሙያዎችም እንደዚሁ ወደ መድረኩ እንዲወጡ በአክብሮት እጠይቃለሁ። የአዲስ አበባ ከተማ አስተዳደር በዛሬው ዕለት በ20/80 6843 ቤቶች በድምሩ 25491 የጋራ ፍላ ቤቶች በማጠናቀቅ ለነዋሪዎቹ በይፋ የሚያስረክቡበት በጣም የሚያከባብልበት ፕሮግራም ነው። የአዲስ አበባ ከተማ አስተዳደርን ከልብ እናመሰግናለን። ባለድለኞችም እንኳን ደስ ያላቸው ለማለት እንወዳለን። ቀጥታ ምናመራው ወደ ታወጣት ስነ ስርዓቱ ነው የሚሆነው። የታወጣት ስነ ስርዓቱ የዕለቱ የክብር እንግዳ የአዲስ አበባ ከተማ አስተዳደር ከንቲባ ክብርት ወይዘሮ አዳነች አቤቤ በይፋ እጣውን የሚያወጡልን ሲሆን አብረውም ይህንን ፕሮግራም የሚያስፈጽሙልን ክብርት ያስሜን ማህበረቢ በምክትል ከንቲባ ማዕረግ የቤቶች ልማት እና አስተዳደር ቢሮ ኃላፊ እንዲሁም የአዲስ አበባ ቤቶች ኮርፖሬሽን ዋና ዳይሬክተር አቶ ሽመልስ ታምራትን እጅግ እጅግ ከፍ ባለ አክብሮት እየጋበዝኩኝ የዕለቱ የክብር እንግዳ የአዲስ አበባ ከተማ አስተዳደር ከንቲባ ክብርት ወይዘሮ አዳነች አቤቤ ወደ መድረክ በመምጣት የዕጣ አወጣት ስነስርዓቱ እንዲያስጀምሩልን እና ይህንን ይፋ የዕጣ አወጣጥ ስነ ስርዓት አብረው እንዲያስፈጽሙ የጠሯቸውንም ከፍተኛ የስራ ኃላፊዎች ወደ መድረክ ጋብዛለሁ። ለሁላችሁም መልካም እድል ነው ብለው ለሁላችሁም መልካም እድል እመኛለሁ። በዛሬ ሁለት እንግዲህ የ20/80 እንዲሁም የ40/60 አጠቃላይ 25491 የጋራ መኖሪያ ቤቶች በመጠናቀቃቸው ይፋዊ የሆነ የዕጣ አወጣጥ ስነ ስርዓት እናካሂዳለን። የአዲስ አበባ ከተማ አስተዳደር ከንቲባ ክብርት ወይዘሮ አዳነች አቤቤ ይህንኑ ቀደም ሲል እንደገለጽነው የዕጣ አወጣጥ ሲስተሙን በተለያዩ ባለሙያዎች በተለያየ ጊዜ ተረጋግቷል በሚል ማብራሪያ ስንሰጥበት የነበረውን ሲስተም የዕጣ ማውጣት ስነ ስርዓቱን ያስጀምሩልናል። ለከተማችን ነዋሪዎች የ20/80 የ40/60 ብቁ የሆናችሁ ቆጣቢዎች መልካም እድል ነው የምንመኝላችሁ። እንኳን ደስ ያላችሁ ነው የምንለው። የተቀናጀው የቤት ልማት ፕሮግራም ከጋራ ህንፃ መኖሪያ ቤቶች ግንባታና የቤት ባለቤት ባለእድል ከመሆኑ በተጨማሪ የተቀናጀ የቤቶችን ልማት ፕሮግራም በተለያየ መልኩ ከተማችን አዲስ አበባ ላይ እናየዋለን። ከተማችን አዲስ አበባን የለውጥ አብነት የለውጥ ተምሳሌት ለማድረግ በሚሰራው ስራ ውስጥ ከብዙ ጥረትና ድካም በኋላ የተለያዩ ተግዳሮቶችና ችግሮች አሉ። ቢሆንም በዛሬው ዕለት 25491 የጋራ ህንፃ መኖሪያ ቤቶች ዕጣ በይፋ ዕጣውን የማውጣት ስነስርዓት ከጥቂት ደቂቃ በማስከተል የከተማችን ከንቲባ ክብርት ወይዘሮ አዳነች አቤቤ በይፋ ዕጣውን ያወጣል። ታዛቢዎች ወደ ቦታቸው መመለሳችሁ እንዳለ ሆነው አንዴ ዕጣ አወጣጡ ስነ ስርዓት ጀርባ እንድትሆኑና ይህንን እንድትከታተሉ ተጋብዛችኋል። በመቀጠል ደግሞ ዝቅተኛ የቁጠባ መጠን ማሟላት የሚገባቸው በየወሩ የሚቆጥቡትን በስልሳ ወር ተባዝቶ የምናስገባበትን ኢንተርፌስ እንገባለን ማለት ነው። 20/80 ነባር ተመዝጋቢዎችን ዝቅተኛ የቁጠባ መጠን በስቱዲዮ ፕሮግራም 9060 ብር
ዝቅተኛ የቁጠባ መጠን ነው። በባላንድ መኝታ 16440 ብር፣ በባለ ሁለት መኝታ 33660 ብር ረፈው። ይህንን እንመዘግባለን። በዚህ ኳሊፊኬሽን መሰረት እየቆጠቡ የነበሩ ሰዎች ለእጣው እቁብ ነው ሬዲ እንዲሆኑ ያደርጋል ማለት ነው። በመቀጠል ደግሞ ልዩ ቦታ የሚሰጣቸውን የሴቶች ለአካል ጉዳተኞች ለመንግስት ሰራተኞች ሮል እዚህ ጋር እንሞላለን ማለት ነው። ቅድም በመረጥ ነው መሰረት 14ኛ ዙር ለ28 ለነባር ፕሮግራም ለመንግስት ሰራተኞች 20%፣ ለሴቶች 30% ቅድሚያ፣ ለአካል ጉዳተኞች 5% ቅድሚያ አድርገን እንሞላለን ማለት ነው። በመቀጠል ደግሞ በዚህ ዙር ይካተታሉ የተባሉትን የቤት አይነቶች እንመርጣለን። 14ኛ ዙር 28 ነባር ፕሮግራም ስቱዲዮ፣ ባለ 1 መኝታ፣ ባለ 2 መኝታ በዚህ ዙር የሚካተቱ ይሆናል። በመቀጠል ደግሞ በዚህ ዙር ያለው የካሬ ካለው ከነባራዊ ሁኔታ ጋር ያለው የካሬ ቫሊዩ እናስገባበት ይሆናል። የካሬ ዋጋ ለ14ኛ ዙር ለ28 ለነባር ፕሮግራም 7997 ብር ከ17 ሳንቲም የአንድ ካሬ ዋጋ ሆኖ ይገባል ማለት ነው። በዚህ መልኩ ለ14ኛ ዙር ለ28 ሁሎችን ሴት አደረገ። የሴት የምናደርገው ለ3ኛ ዙር 40/60 ፕሮግራም ሆናል ማለት ነው። ሶስተኛ ነው። ይህን ዳታ በተመሳሳይ መልኩ ቅድም እንደሞላ ነው ከጊዜ አኳያ እንሆናለን። ዝቅተኛ የቁጠባ መጠኑን እያስገባ ነው። ስቱዲዮ ስለሌለ ከቅድሙ ሮል የሚለየው ዝቅተኛ የቁጠባ መጠኑና የካሬ ቫልዩ ነው። ባለ ሁለት መኝታ 100,000 ብር፣ ባለ ሶስት 154,000 በዚህ ዙር የሚካተቱትን የ40/60 የቤት አይነቶች ባለ አንድ መኝታ፣ ባለ ሁለት፣ ባለ ሶስት መኝታ ይሳተፉ ይሆናሉ። በተጨማሪ ደግሞ በዚህ በ40/60 ፕሮግራም ላይ የካሬ ዋጋ 11162 ብር ከ97 ሳንቲም። በዚህ መልኩ ሩሎች ቅድም የተባሉት ህግ ደንቦች፣ እነኚህ ደንቦች የወጡት በመመሪያው መሰረት በተደረገ ከዛ ላይ የወጡ ህጎች ናቸው። በእነኚህ ህጎች አማካኝነት ወደ እጣ ማውጫው መሄድ ይሆናል። ከዛ በፊት ደግሞ ቅድመ ሪፖርት ወይም እጣው ከመውጣቱ በፊት ቅድመ ሪፖርት ምና ይሆናል። አሁን መጀመሪያ የ28 የ14ኛ ዙር የ28 የነባር ፕሮግራምን ቅድመ ሪፖርት እናያለን። አመሰግናለሁ። በዚህ አጠቃላይ የ28 አካል ጋሮች የግለሰብ ቤተሰብ 65589 ይባሉ። ከነዚህ መካከል ለስቱዲዮ የሆኑት 3313 ግለሰቦች ናቸው። ሴቶች 4433 በስቱዲዮ ማለት ነው። ሴቶች ደግሞ 2880 ናቸው። እጣው ብቁ የሆኑት ባለ አንድ መኝታ 11256 ሰዎች አሉ። ሴት 691፣ ወንድ ደግሞ 10565 ስንደምረው 11256 ይመጣል ማለት ነው። ለእጣው ብቁ የሆኑት ባለ ሁለት መኝታ ደግሞ 12617 ሴት 2064 እና ወንድ ደግሞ 10553 ናቸው። ይሄ ነው አይዲያ ነው ወይም ብቁ ሆነው ወደ ሲስተሙ የገቡት በቁጠባ መጠናቸው ቅድም ባስገባነው ሮል መሰረት ያስገባ ናቸው። 40/60 ላይ ደግሞ 40/60 ላይ ደግሞ እንደዚሁ ብቁ የሆኑትን እናያለን። ይህ ቅድመ ሪፖርታችን ነው ማለት ነው። በጣው
Ya, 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 ya